ሰላም ሰላም እንደናችሁ ጋይሶችዬ ዛሬ ደግሞ አንድ ጥያቄ በተኩት መሰረት አርክቴክቸር ስለ አርክቴክቸር ማወቅ ያለባችሁ ሁሉንም ነገር ነግራችኋል አርክቴክቸር ከሰለ አርክቴክቸር አሁን ጀነራሉን ነው ነግራችሁ ከሰለ አርክቴክቸር ከመጀመሪያ አንስቶ ከዩኒቨርሲቲ አመዳደብና አሰራር አንስቶ እስከ ላይፍ ከተመረቃችሁ አለ አርክቴክቸር አርክቴክት ስትሆኑ እንዴት ነው መሰሩት ሚለውንም ነው ዛሬ ምነግራችሁና ምን መሰላችሁ ስለ አርክቴክቸር የተማርኩት ድሬዳዋ ዩኒቨርሲቲ ነበር ያው እንደምታውቁት እና ስለ አርክቴክቸር ዲፓርትመንት ውስጥ ሆነን እየሰራናቸውን አንዳንድ ስራዎች ፖስት አድርጌ ነበር እዚህ ጋር ወይ እዚህ ጋር ከላይ ይመጣላችኋል እና መጨረሻል ከዚህ ቪዲዮ መጨረሻ ሌላችሁ ማየት ይችላልላችሁና አርክቴክቸር እና ላይፍ ግቢ ላይፍ እንዴት ነበር የሚለውን ትንሽ ላስቀኛችሁ አርክቴክቸር እንቅልፍ የሚታጣበት ዲፓርትመንት እንደሆነ ነው የሚታወቀው ዩኒቨርሲቲ ውስጥ አክቹሊም እንደዛም ነው በያስባለው በተወሰነ መልኩ እንደዛ ነውና ግን ታይም ማኔጅመንት ይጠይቃል አንዳንድ ራስን የመቆጣጠር ራስ ማኔጅ ማድረግ ታይም ማኔጅ ማድረግ የሚለውን አርክቴክቸር ለመግባት መጀመሪያ ምትገቡት እንዴት ነው ወደ ኢንጂነሪንግ ወይ ናቹራል ሳይንስ አሁን ናቹራል ሳይንስ እንደምንለው ናቹራል ሳይንስ ተብሎን አዲስ ተማሪዎች የሚገቡት ኢንጂነሪንግ ላይ ይገባል ከዛ ከፕሪ ኢንጂነሪንግ ከመማራችን በፊት ነው ወደ አርክቴክቸር ዲፓርትመንት በፈተና ይገባ ነውና ፈተናው ምንን ያካተተ ነበር ድሮይንግ አፕቲቲዩድ ማትስ አለበት ከዛ እንግሊዘኛ አለበት አዛ ጀነራል ናውሌጆች ስለ ቢልዲንግ ዓለም ላይ ስላሉ ቢልዲንጎች አንድ አንድ ነገሮች ደግሞ ከታሪካዊ ነገር ኢትዮጵያ ስላሉ ቢልዲንግ ስለ አክሱም ስለ ላሊበላ እንደዚህ አይነት ጀነራል የሆኑ ጥያቄዎችን ተጠይቀን ነው ከዛ ከፍተኛ ስኮር ያመጣ ተማሪ ከተፈተኑ ተማሪዎች ውስጥ ታፕ 40 ተማሪዎች ነበሩ የገባ ነውና እንደዛን ወደ አርክቴክቸር የተቀላቀለ ነውና አርክቴክቸር እናንተ most ብዙ ዩኒቨርሲቲዎች በፈተና እንደሚያስገቡ ነው ማቀው እንደዛ ወደ አርክቴክቸር መግባት ይችላልላችሁ ከፈተና ኋላ ከዛ በፊት መጀመሪያ ድሮይንግ እና አንዳንድ ቪዥዋላይዜሽን 3D ቴክኒካል ድሮይንግ 11 እና 12 ተማራችሁት ነገር ያስፈልጋችኋልና ግቢ ላይፍ ላይ እንቅልፍን ከማጣት አንጻር የመጀመሪያ ሰሞን በጣም አድካሚና ትንሽ አስቂኝም ስጨርስ አምስተኛ አራተኛ አመት ምናምን ስንደርስ ራሳችን ወደ ኋላ ዞር ብለን ስንመለከት የሚያስቁ ጊዜያቶችን አሳልፈናል ግን እነሱ ጊዜያቶች ናቸው አሁን አርክቴክት እንድንሆን መንገድ ይከፈቱልን ያሳደጉ ነው ምንድነው አርክቴክቸር የሚለውን ነገር ልንገራችሁ አርክቴክቸር ማለት ሳይንስ ነው ሳይንስና አርት ነው ሳይንስና አርት ማለት አርት ፓርት አለው ሳይንስም አለው ኢንጂነሪንግ ምንድነው ሳይንስ ነው አርት ደግሞ አለ ለምሳሌ ስለ ሳይንሱ ብንናገር እንዴት ነው ህንጻዎች የሚቆሙት እንዴት ነው ሰርኩሌሽኑ ዘውሩ ዳይሜንሽን ማት ፊዚክስ እነዚህ አይነት ነገሮች ሳይንሶቹ ዋተር ፍሎ ምናም ፓምፒንግ አኩስቲክ ኤችቫክ ምናም ሙቅ ኩሊንግ ምናም እነዚህ አይነት ነገሮች ሳይንስ ናቸው አርቱ ደግሞ ሂማን ሳይኮሎጂ ከለር እንዴት እንመርጣለን እነዚህ ከለር ሞንሲል ቀለሞች መከባባ ድሮይንግ እንደዚህ አይነት ነገሮች ዳንስ ምና አርክቴክቸር ዘ ማዘር ኦፍ አርት ነው ይባለው ስለ ዳንስ እንካተትበታል ኤቭሪ አርት ሙዚክ ቲያትር እንደዚህ አይነት ነገሮች አርክቴክቸር እነዚህ ሁሉ እናትናት ነው ይባለውና አንዳንድ ጊዜ ምን ይባላል መሰላችሁ ግቢሌ ሰው ውጭም ይባላል ሜዲሲኖች የሚያጠኑት ነገር ይሰጣቸዋል ከዛ ሰውን ያድናሉ አርክቴክቶች ደግሞ እነሱ ሰው የሚያኖሩበት ነው የሚሰሩት ሰው አርክቴክቶች ለመኖር ምቹ ኢንቫይሮንመንት ክሬት ያደርጋሉ ባህልን ያሳድጋሉ የሀገርን እንደነዚህ አይነት ፖዚቲቭ ይሆኑ አርክቴክቸር ጥሩ ስም አለው ደን ከተወጣውላ እንዴት ነው ከዛ ስራ የሚሆነው ሚለው ሌላ ደግሞ በአርክቴክቸር ተመርቀን ስንወጣ አንደኛ እኔ ያረኩት ምንድነው ቀድሜ ላይሰንስ ነው ያወጣሁት ግራጁዌትድ አርክቴክት ላይሰንስ ማለት ከዚህ አሁን እስከ G+4 ቢልዲንጎች መስራት ይችላሉ እንደኔ እንቅስቃሴና እንደ ተማሪ ይወሰናል ተማሪም ይያላችሁ ህንጻ ዲዛይን የማድረግ ቤቶችን የመስራት አጋጣሚ ሊኖራችሁ ይችላል እኔ ሁለት ተማሪ ይያል ሁለት ቢልዲንጎችን ሰርቼ ሰጥቻልና ገንዘብ አግኝቻ ተማሪ ይያል ስንመረቅ ከዛ አሉ አንዳንድ እንትኖች አስራ ለማግኘት በርግጥ አስቸጋሪ ነው ብዙ ኮምፒቲሽን አለ አንዳንድ ዩኒቨርሲቲዎች በጣም ብዙ ተማሪ ነው የሚያስመርቁት አርክቴክቸር እሱ የሆነ ዲስአድቫንቴጅ ምናምን ነውና ትምህርት ላይም አንድ ሰብጀክት አንዳንድ ጊዜ እስከ 10 አስተማሪ ምናምን ይመደባል እና አንዳንድ ዩኒቨርሲቲዎች በአንድ 60 ተማሪ 70 ተማሪ ሲያስመርቁ ለ70 ተማሪ ስንት ተማሪ አንድ 20 አስተማሪ አለው ያንድ ክላስ ላይ የሚያስብል ግራም ያጋባ ነገር ነው ግን ድሬዳዋ ዩኒቨርሲቲ አንደዛ አይደለም ብዙ ጊዜ 20
25 ምናም ተማሪ ነው የሚመረቀው። እኛ በጣም በስተናል ብዙ ነበር 39 አካባቢ ተማሪ እየተመረቀ ነው። በጣም ብዙ ነውና እሱ እንደ አንድ ነገር ነበር። ከዛ ውጭ ላይ ስትወጡ ደም ፕሮፌሽናል አርክቴክት ከዛ ሪሌትድ ፊልዶች ደሞ አሉ። ለምሳሌ ውጭ ከወጣችሁ አለ ትራቨል ማድረግ አገራትን መጎብኘት አርክቴክቸር እንደዚህ አይነት ድልን ይሰጣል። ህትመት ስራዎች አርክቴክቸር መጻፍ ደራሲ መሆን የቡክ ዲዛይን ሌአውት ዲዛይን ከዛ የባነር ምናም ዲዛይን then building design እንደ ተጠበቀ ሆኖ ከዲዛይን ጋር የተገናኙ related fieldዎችን ትምህርት መከተል teaching maths technical drawing and analytics physics and art drawing ሳሊ መሆን photographer videographer እንደዚህ አይነት ነገር መሆን architecture የሚሰጣቸው ድሎች ናቸውና so ስለ architecture ይሄን ያላውርቻለሁ። ሌላ ጥያቄ ካላችሁ ጥያቄ ጻፉልኝ comment አድርጉልኝ መልስላችኋለሁ። ብቻለኝ መጣ እንደዚህ አይነት ኮንተንት ፈልጉ ከሆነ ላይክ አድርጉ ኮሜንትም ጻፉልኝ። ስለተከታተላችሁኝ አመሰግናለሁ። በሌላ ቪዲዮ እንመለሳለን። ቻው።